ጤና ይስጥልን ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። በጀትን ለታለመለት ዓላማ በማዋል የክልሉን የመልማት ፍላጎት ማሳካት እንደሚገባ የአማራ ክልል ገንዘብ ቢሮ አስታወቀ። በህልውና ዘመቻው የወገን ጦር ሀገር ለማጽናት በግንባር ሲፋለም የገንዘብ ተቋማት የኋላ ደጀንነታቸውን በሚገባ አሳይተዋል ተብሏል። ኤልያስ ፈጠነ ተጨማሪውን ያቀርበዋል። አሸባሪ ህወሓት በተለያዩ ጊዜያት በግፍ በወረራ ይዟቸው በነበሩ የአማራ ክልል አካባቢዎች በተለያዩ ተቋማት ላይ ከፍተኛ ውድመት አድርሷል። ከተቋማቱ መካከልም የአማራ ክልል ገንዘብ ቢሮ የተለያዩ መስሪያ ቤቶች በሽብር ቡድኑ ኢላማ ውስጥ ገብተው ውድመትን አስተናግደዋል። በጦርነቱ ጉዳትን ካስተናገዱ የአማራ ክልል አካባቢዎች የሰሜን ወሎና የደቡብ ወሎ ዞን የገንዘብ መምሪያ የስራ ኃላፊዎች ከመደበኛ ስራ ጎን ለጎን ለህልውና ዘመቻው ስኬታማነት የገንዘብ መምሪያዎቹ ኃላፊነታቸውን ሲወጡ እንደነበር ተናግረዋል። አብዛኛው የእኛ ዞን ሙሉ ለሙሉ በሚባል ሁሉም ወረዳዎች ላይ በወረራው በወራሪውና በዘራፊ ቡድን ተወርኖ የነበረው እንግዲህ ከወረራው ማግስት ወደ ስራ ነው የገባ ነው። ወደ ስራ ስንገባ ደግሞ በርካታ ማቴሪያሎች ውድመት ነው አውቶማቲካሊ የደረሰበት 100% በሚባል ደረጃ ግንባር ድረስ በመሄድ ለግንባሩ አስተዋጽኦ ስናደርግ ቆይተናል። ያንንም እየሰራንም እንዲሁም የ 2014 እቅዳችንን በአግባቡ ፈጽመናል። በሽብር ቡድኑ ህወሓት አማካኝነትም የገንዘብ ቢሮ የተለያዩ ሰነዶች ተቃጥለዋል፣ ገንዘብ ተዘርፏል፣ ከፍተኛ የሆነ የንብረት ውድመትም ተስተናግሯል። በዚህ ፈተና ውስጥ ሆኖም ቢሆን የክልሉ ገንዘብ ቢሮ ሲካሄድ በነበረው የህልውና ዘመቻ ሀገር የማዳን ትግል ውጤታማ እንዲሆን የኋላ ደጀነቱን በሚገባ አሳይቷል ተብሏል። የአማራ ክልል ገንዘብ ቢሮ ኃላፊ ዶክተር ጥላሁን ማሪ 2014 በጀት ዓመት ለክልሉ የአጠቃላይ ገንዘብ ተቋማት ፈታኝ ወቅት የነበረበት ነው። ከመደበኛ ስራው በተጨማሪ አጠቃላይ በክልላችንና በሀገራችን የተፈጠረውን የህልውና ዘመቻ በመደገፍ በኩል ከፍተኛ ሚና ሲጫወት የነበረ፣ ሎጂስቲክ በማቅረብ በኩል፣ ግዢዎችን በመፈጸም በኩል ሙሉ ኃላፊነት ወስዶ ሲሰራ የነበረ ተቋም ስለነበረ የስራ መደራረቦች ተፈጥረው ነበር። ይህም በሰራተኛው ላይ ከፍተኛ ጫና ያሳደረ ቢሆንም ይህን ለመወጣት ሁሉም በቻለው አቅም ርብርብ አድርጓል። በአማራ ክልል በበቂ ሁኔታ ባጀት የመመደብ ችግር ቢኖርም የተመደበውን ባጀት ለታለመለት ዓላማ ከመዋል አንጻር ክፍተቶች መኖራቸውን በአማራ ክልል ምክር ቤት የበጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ አለም ዋጋዬ ተናግሯል። ይህንን ለማስተካከልም ምክር ቤቱ የድጋፍና ክትትል ስራ ይሰራል ብለዋል። በተለይም በ2015 ባጀት ዓመት የመልሶ ግንባታ ስራ ስለሚከናወን በትኩረት መስራት ይጠበቃል ነው ያሉት። የቅድሚያ የሚሰጡ ጉዳዮችን ቅድሚያ ሰጥቶ መስራት መቻል አለብን ነው። በተለይ በዚህ ዓመት መልሰን ማቋቋም ላይ ትኩረት ሰጠን የምንሰራ ከመሆናችን ጋር ተያይዞ ለዚህ ተብሎ ደግሞ የተበጀተ በጀት የለም። እንደምታውቁት በክልልም በፌዴራልም ራሱን ችሎ ለማቋቋሚያ ተብሎ የተበጀተ በጀት የለም። ተቋም ተቋቁሞ ገና ወደ ስራ እየተገባ ነው ያለው። ስለዚህ ያለንን ውስን ሀብት የቅድሚያ የምንሰጣቸውን ተግባራት ቅድሚያ አድርገን መስራት መቻል አለብን ነው። በአማራ ክልል ገንዘብ ቢሮ በኩል የበጀት ድልድልና አጠቃቀም ላይ በ2015 በትኩረት ይሰራል ተብሏል። የቢሮ ኃላፊ ዶክተር ጥላሁን ማሪ ዘርፎችን በመለየት የባጀት ድልድል መደረጉንም ተናግሯል። እናም በክልሉ የሚታየውን የተሰብሳቢና የተከፋይ ሂሳብ የማወራረድ ችግር ለማስተካከልም እንደሚሰራ አስረድተዋል። በተለይ ደግሞ አራቱን የዘርፎች ትኩረት አድርጎ የተመደበ ነው። የግብርና ዘርፉ፣ የማዕድን ዘርፉ፣ የቱሪዝም ዘርፍና የኢንዱስትሪ ዘርፍ እነዚህ ከፍተኛ በጀቱን እንዲይዙ ተደርጎ የተደለደለበት ሁኔታ አለ። ሌሎቹም በማህበራዊ ዘርፍ፣ በጤናና በትምህርት እና በስራና ስልጠና እነዚህም በተቻለ መጠን የተሻለ በጀት እንዲኖራቸው ሆኖ የተደለደለበት ሁኔታ ነው ያለው። እንግዲህ አንዱ በ2015 በጀት ዓመት ዋና ስራ አድርገን እንሰራለን ብለን ከያዝናቸው ተሰብሳቢና ተከፋይ ሂሳቦችን የማጥራት ስራና እነዚህንም ሴት ላይ ማድረግ ስራ ከክልል እስከ ወረዳ ድረስ ልዩ ትኩረት ተሰጥቶ ይሰራል ብለን ነው የያዝ ነው። የክልሉ ገንዘብ ቢሮ የ2014 ባጀት ዓመት ግምገማና በ2015 ስለሚሰሩ ተግባራት የእቅድ ትውውቅ መድረክ በደብረ ብርሃን ከተማ አካሂዷል። ሽብርተኛው የህወሓት ቡድን የውሸት ንግርትንና ጥፋትን በሌሎች መለጠፍን እንደ ፖለቲካ ማታጋያነት መጠቀምን የኖረ ባህል አድርጎታል። የሽብር ቡድኑ በ50 ዓመታት ጉዞው አጥፍቶ መጥፋትን፣ የሐሰት ንግርቱን የሚያስተጋቡ አካላትን በህዝብ ሀብት በመግዛትም ዳግም ጥፋቱን እንደቀጠለ ነው። የህወሓት የሽብር ቡድንን እኩይ ተግባራትና ማሳያዎችን አሰባስቦ ባልደረባችን እንዳልካቸው አባቡ ተከታዩን ዝርዝር ዘገባ አዘጋጅቷል። የአጥፍቶ መጥፋት ጥመኛው ህወሓት አፈጣጠርና ስነ ባህሪው ሀገርና ህዝብ በገጠማቸው ቁስል እንጨት መስደድን እንጂ የድህነትና ፈውስ ሀሳብ ወደ አእምሮ አይመጣም።
ውሌለሽ ጭንቅ ባህር እንኳን ሲገጥመው ተያይዞ መስመጥን እንጂ ተጋግዞ አይንቶ ለመውጣት ልቡ ለሐሳብ እጁም ለተግባር አይታዘዙም። ይህን የክፋት ተግባሩን በበላይነት የሚያስፈጽሙ ግለሰብ ተቋማትንና ሀገራትን ጭምር ለሀገርና ሕዝብ ሀብትና ንብረት ሳይሳሳ በበቀል ስሜት እየዘረፈ ረብጣ ዶላሮችን በእጅ መንሻነት እያደለ ገዝቷል። በተለይ የጡት አባትህንን ባይ ሀገራት በደህንነት ተቋማቶቻቸው፣ በለጋስ መሳይ ዘራፊ የእርዳታ ድርጅቶቻቸው እንዲሁም በዓለም አቀፍ የመገናኛ ብዙሀን ተቋማቶቻቸው በኩል አቅም፣ ጊዜና ሁነት በፈቀደላቸው ልክ ይህንኑ ቡድን ከቁንጮ እስከ ሽበት እየደጎሙት አሉ። በበርካታ ጊዜያትም በህወሓት ድግስ መቀሌ ሳትሞቅ ውጪው ከግለሰብ እስከ ተቋማት አልፎም እስከ ነጩ ቤተ መንግስት ጓሮ አሸሸ ገዳሚው ይደራል። በእነዚያ የደደቢትና ተንቤን በረሃዎች የጨሰች የመጥፎ ፖለቲካ ብንታም አድግራትን ሳይሸተው ካይሮ፣ በርሊንና ዋሽንግተን ያስነጥሳሉ። ይህም ለቡድኑ እኩይ ዓላማ ስኬትና ላደግን ባይ ሀገራት የእድገት እርካብነት ሲባል ከሩብ ክፍለ ዘመን በቀደመ ጊዜ የተጀመረ የረብጣ ዶላር ችሮታና እጅ መንሻ እንዲሁም በድሃ ልጅ ህይወት ግብርና በኢትዮጵያና በኢትዮጵያውያን ክስመት ላይ በተሰራ የተንኮል ተግባር ውጤት ነው። ጌል ስሚዝን የመሰለ የአሜሪካው የስለላ ድርጅት ሲአይኤ አባላት በደደቢትና ተንቤን በረሃዎች አጥንቴም ጉልጥምቴም ላንተው ብለው ከ20 ዓመታት በላይ የበረሃ መናኝ ሆነው አሳልፈዋል። በአሜሪካ የምስራቅ አፍሪካ ልዩ መልእክተኛ ሆነው የመጡት እነ አቶ ጄፍሪ ፌልትማንና አቶ ዴቪድ ሳተርድፊልድ እንዲሁም እነ አሌክስ ደዋል፣ ሳማንታ ፓወር፣ አንቶኒዮ ብሊንከንና ሱዛን ራይስን የመሰሉ ዲፕሎማት ነን ባይ ነጭ ህወሓቶች የታመሰ የተደቆሰ የተጠነሰሰ የተደገሰውን ሁሉ እንደ ስለት ልጅ ህወሓት ካልበላው ደስ አይላቸውም። በሀገር ውስጥም ቢሆን ነጻ አውጪ ነን ያሉ አማጽያንን እያደራጀ በየማዕዘናቱ ሀገርና ህዝብ እያወደሙ እንዲኖሩና ሰላማዊ ረፍት እንዲነሱ በገንዘብ በቁስና በሀሳብ ይደጉማል፣ ያደራጃል፣ መንገድ ይቀይሳል። ይህ ከቀደመ የበረሃ ትልሙ በስልጣን መንበር አልፎ እስከ ዳግም የበረሃ ምናኔው ያልተወው ይልቁንም ደግሞ በመግለጫ እያጀበና በመገናኛ ብዙሃኑ ሁሉ የሀገርና ህዝብ ፍርሰት ጥሪ እያደረገ አጠናክሮ ያስቀጠለው ተግባሩ ሆኗል። እነዚህ ከውስጥ እስከ ውጭ ያሉ ለቡድኑ ፍላጎት የተገዙ ግለሰብ ተቋማትና ሀገራት አሁንም ሽንጣቸውን ገትረው እየተከራከሩ ነው። ጅራፍ እርሷው መታ እርሷው ትጮኋለች ብሂልን ህወሓት አጥብቆ ይወዳታል። ህዝቡ በበቀል ስሜት በመንግስቱ ኃይለማርያም ስርዓት ላይ እንዲነሳ በሚል ሰኔ 15 ቀን 1980 ዓ.ም በክልሉ በሐውዜን ከተማ ለገበያ በተሰባሰቡ ንጹሐን ላይ የቦምብ አረራ ዝንቦባቸው በደማቸው ካጨቀየ በኋላ ወንጀሉን በኢሰፓ ለጥፎታል። መንግስት ነኝ ባለባቸው ዓመታትም ንጹሐንን እየረሸነ ማጥፋት፣ በሰላም ያሉትን አፍሶ ወስዶ መሰወርና ወንጀሉንም በሌላ ንጹሐን ላይ ለጥፎ ማሰቃየት መገለጫ ባህሪው ነበር። ይህ የርኩሰት ተግባሩም ዛሬም ተባብሶ ቀጥሏል። በትግራይ ምድር ረሃብ፣ ቸነፈርና አልቂት ተባብሶ ቀጥሏል። ዛሬም እነዚያ የትግራይ ምስኪን ወገኖች የረሃብና ጥም አለንጋ ሳይሳሳ እየገረፋቸው የመጣላቸውን እየነጠቀ ለኩይ ግብሩ ዓላማ ስኬት እየዋለው ነው። የድሃ ልጅ ሰብስቦም ጦር ግንባር እየማገደ እያስፈጃቸው ነው። በራሱ የነገረንን እንኳን ዋቢ ብናደርገው ከ350 እስከ 400 ሺህ የሚጠጉ የትግራይ ንጹሐን ወጣቶች የበረሃ ረመጥ በልቷቸው ቀርቷል። ሕፃናትና ሴቶችን ጭምር እያሰለፈ የህዝቡን ማዕበል ወደ ሞት ጉድጓድ አድርጎ ሲጨርስ አስከሬን ሰብስቦ በኢትዮጵያ መንግስት በንጹሐን ላይ የተደረገ ጭፍጨፋ ነው ብሎ ለዓለም አቀፉ ማህበረሰብ ድጋፍ መግዣ እያደረገው ነው። ለኩይ ግብር ስኬቱ በክልሉ ያሉ እያንዳንዳቸውን የእርዳታ ተቋማት መካዘንና የሰብአዊ ድርጅቶችን ንብረት እያወደመና እየዘረፈ የምን ይብጀኝ ዋይታና ሮሮውንም እስከ ምዕራቡ ዓለም እያስተጋባ ነው። ዛሬ የጌታቸው ረዳ ማህበራዊ መገናኛ ብዙሃን ገጾች እውነትን በተጠሙ የፕሮፓጋንዳ ንግርትና በሌሎች የሞት ድግስ ጥሪዎች ተጠምደዋል። የውጮቹ አጋዥና ሸሪክ ግለሰብ ተቋማትና ሀገራትም አዎ በደልና ጥቃቱ መሪር ነው እያሉ የውሸት ንግርቱን በሌላ የውሸት ካባ ድምቀው እያስተጋቡት ነው። በፌዴራል መንግስት በኩል ግን የተፈጸሙ የአየር ጥቃትና ንጹሐንን ከጥፋት የመከላከል ተግባራት ሁሉ የዜጎችን ሰላም የማስጠበቅ መንግስታዊ ግዴታንና የአጥፊ ቡድኑን ከንጹሐን በለየ ወታደራዊ ተግባር የተደረጉ መሆናቸው ተገልጧል። የህወሓት የምን ይብጀኝ ዋይታና ሮሮ ድምፅ ግን አሁንም ቀጥሏል። ሀገራዊ አንድነትና ሰላም ለመፍጠር ትውልድ ማነጽ ያስፈልጋል ሲሉ የጋሞ እናቶች ተናገሩ። እናቶቹ መንግስት ወጣቶችን ለግጭት ሊዳርጉ የሚችሉ ችግሮችን አስቀድሞ መፍትሄ በመስጠትም ሰላም እንዲሰፍን መስራት ይጠበቅበታል ብለዋል። ኤልሳ ጉሽ ዝርዝር አላት። በጋሞሽ ዘንድ ልጆች ሆይ እንደ ታጨደ ሳር አትሆኑ እንደሚለመልም እንጂ በማለት አባቶች እርጥብ ሳር በመያዝ ግጭቶች ሲፈጠሩ እርቅን ይወርዳሉ። እናቶችም ለርቁ የበኩላቸው ሚና ይወጣሉ። የጋሞ እናቶች እንደ ቀደመ ታሪካቸው ለሰላም መፍትሄ በመሆን ግጭቶች ሲፈጠሩ ቅድሚያ እኛም በማለት ግጭቱ እንዲበርድ ማድረግም ያውቁበታል። ልክ እንደ ጋሞ አባቶች ሁሉ ወጣቶች የእናቶቻቸውን ምክር ሀሳብ በመስማት ተግባራዊ የሚያደርጋሉ። በአሚኮ አብሮነት ዝግጅት ክፍል ጋር ቆይታ ያደረጉት የጋሞ እናቶችም ግጭት ሲፈጠሩ
እንዲፈጠር እናቶች ነጠላን ጥፈው በመለመን እርቅ እንዲወርድ ያደርጋሉ ብለዋል። በወንድሞቻችን መካከል ሰላም እንዲኖር፣ በቤታችን ሰላም እንዲኖር እያሉ ይጸልያሉ እናቶች። ከጀርባቸው የነሱ ትጋት ነው። አባቶቹ ወጥቶ አሁን ህዝብ ፊት ሄዶ እርቅ ሲፈጽሙ ከአንደበታቸው የሚወጣው ቃል ትክክል ሆኖ ህዝቡን እንዲያስታርቁ እርቅ እንዲፈጥር እዚህ ጋር እናቶች ዝም አይሉ። ግጭቱ በተፈጠረበት አካባቢ ጡታቸውን በመያዝ መቀነታቸውን በመፍታት ነጠላቸውን በመዘርጋት ግጭቱ በተፈጠረበት አካባቢ ላይ የመገሰጽ የመቆጣት ሁለተኛ እንደዚህ አይነት ግጭት እንዳይፈጠር በማለት ልጆችን በመቆጣት ወጣቶች ይሰማቸዋል። ግጭቶችን ከማርገበት ተጨማሪ ሀገር ሰላም እንዲሆን ልጆችን በመልካም ስነ ምግባር አንጾ ማሳደግ ግድ ነው የሚሉት የጋሞ እናቶች፣ ጋሞች ለኢትዮጵያ አንድነትና ሰላም ከህፃናት ጀምሮ ነው የሚሰሩት፣ ይህም በሁሉም የኢትዮጵያ አካባቢ ሊሰራበትና ሊለመድ ይገባል ይላሉ። አንድነትን፣ ፍቅርን፣ መተሳሰብን፣ አብሮነትን እያስተማርን ከኔ ቤት ይጀምራል፣ ከጎረቤት ልጅ ይጀምራል። ከእያንዳንዳችን ያንን ሀሳብ እንዲዳብሩ እያደረግን የመቅረጽ ኃላፊነት አለብን። ከኛ የተወለዱ ልጆችም ይሄንን ነው እንደ ትውልድ ተቀብለው ማሻገር ያለባቸው። ቀድሞ እናትን ፈራ እናት ፈራ አባት ስላላቸው በነሱ ያደጉ ስለሆነ ዝግ አንተ ስታወራ ያቆማል። ምንድን ነው የሚለው ብሎ ቆም ብሎ በማዳመጥ ነው ይሄ ነገር ሁሉ የተሰራውና በዚህ ልክ ለነገም የጋሞ ወጣቶች ለኢትዮጵያም ትልቁ ሚና የሚጫወቱ ናቸው። ኢትዮጵያን ለማሻገር መልካም ተምሳሌ የሚሆኑ ወጣቶች ናቸው። በየአካባቢው የሚፈጠሩ ግጭቶችን ለማስቆም ለሀገራዊ ሰላም የወጣቶች ሚና የማይተካ ነውና ወጣቶች ለሀገራዊ አንድነት መስራት ይኖርባቸዋል። በተጨማሪም መንግስትም የወጣቶችን ጥያቄ በመፍታት ለግጭቶች መነሻ የሚሆኑ መንገዶችን መዝጋት ይጠበቅበታል ሲሉ ተናግረዋል። ምን ጠብቀው ነገር ምንድነው? አገራችን ሰላም እንድትሆን ነው። ወጣቱ ሰላም ሆኖ እኛ ምን መክራቸው ምክር ሰምተው የኛን ተክሳት ሰምተው አገራቸውን በስራ ለውጠው ወደ ተሻለ ደረጃ አድርሰው የተሻለች ኢትዮጵያ እንድናይ ነው ምኞታችን። ወጣቱም ደግሞ በዚህ ልክ የተሻለ ሆኖ የእናት ያባቱ ምክር ሰምቶ ያገሩ ምክር ሰምቶ አባቶች የሚናገሩት ምክር ሰምቶ የተሻለ አገር እንዲገነባለን እንፈልጋለን። የአገሪቱን እጣ ፈንታ ያስቀመጡ መሪዎቻችን ደግሞ ለስርዓት ወጣቱ እኩል ማየት ቢችሉ አካባቢውን የሚወዱ ልጆች እንዲሆኑ የወጣቱ ልብ ትርታ ምንድን ነው? የወጣቱ ጥያቄ ምንድን ነው? የወጣቱ ችግር ምንድን ነው የሚለውን እከሌ እከሌ ፓርቲ ነው እከሌ እከሌ እንዲህ ነው ያልን ከምን ይፈርጅ ጠጋ ብሎ ማዳመጥ ቢችሉ በሐሰተኛ መረጃዎች መታለልና ለግጭቶች መሳሪያ አቀባይ ትውልድ ከመፍጠር በመውጣት ለኢትዮጵያ አንድነት በጋራ መስራት ይጠበቅብናል ሲሉ እናቶቹ መልእክታቸውን አስተላልፈዋል። የባቄላ ቆርምድን በመከላከል የተሻለ ምርት ለማግኘት ተስፋ መሰነቃቸውን የባሶና ወረዳ አርሶ አደሮች ተናገሩ። የግብርና ምርትና ምርታማነትን እንዲያዳግም የአጋር አካላት ሚና ከፍተኛ መሆኑ ተገልጿል። በሰሜን ሸዋ ዞን በባሶና ወረና ወረዳ በክላስተር የለማ የባቄላ ሰብል ተጎብኝቷል። ገንዘብ ታደሰ ተጨማሪ አላት። ቆርምድ የተባለ ባቄላ ሰብልን የሚያጠቃው በሽታ ከ12 ዓመት በፊት በሀገራችን መከሰቱ ይነገራል። የባሶና ወረና ወረዳ አርሶ አደሮችም በቆርምድ በሽታ ምክንያት ባቄላ ከመዝራት ታቅበው እንደነበረ ይገልጻሉ። የደብረ ብርሃን ግብርና ምርምር ማዕከል ከሌሎች አጋር አካላት ጋር በጋራ በመመራመር ኖብል የተባለ ጸረ ፈንገስ መድኃኒት እውን አድርገው ለአርሶ አደሩ ተደራሽ እንዲሆን አድርጓል። አርሶ አደሮቹም በሰብሉ ቁመና መደሰታቸውን ነግረውናል። ባቄላ በዚህ በቆርምድ በሽታ የተነሳ ስንት ጊዜ ሙሉ ትቷል። ምክንያቱም እኛም አንዘራም፣ ቢዘራም ደግሞ በቀጥታ እንደሚያጠፋው ነው። በመርጨትም ተሞክሮ ነበር፣ ብዙም ይህን ያህል ውጤታማ አይደለም። አሁን ባለው ሁኔታ ግን ቆርምድ የሚባል ነገር ያው እንደምታዩት ነው። ምንም ነገር የነካው ነገር የለም እንዳለ ይኸው እንደምታዩት ነው። በእኛም ቀበሌ ይከሰታል የቆርምድ በሽታ። እስካሁን ከዛሬ 4 ዓመትና 5 ዓመት በፊት ምርት አተን ነበር በጣም። አሁን ግን ይህ ምርምር አሁን ኖቢል የሚባለው ዘንድሮ እኔም የተወሰነ በግሌ ተጠቅሜያለሁ። ለውጥ አለው። በጣም ለውጥ አለው። ይሄን ለውጥ በማየታችን
ደስ ብሎኛል። ሁሉም ቀበሌ እንዲሁ ደስ እንዲለው ጥያቄን አሰፋለሁ። ቁርምድ ለአመታት ባቄላ ምርታማ እንዳይሆን ያደረገ ሲሆን በምርምር ማዕከሉ በተገኘ ቴክኖሎጂ በባሶና ወረና ወረዳ የተሻለ የባቄላ ምርት ለማግኘት የሚያስችል ልዩ የሰብል ቁመና መኖሩንና ለዚህም የምርምር ተቋሙ ሊመሰገን ይገባል ያሉን ደግሞ የሰሜን ሸዋ ዞን ግብርና መምሪያ ምክትል ኃላፊ አቶ ወርቅ አለማው ኮስትሬ ናቸው። ባቄላ በጣም ወሳኝ ሰብል ቢሆንም፣ በጣም ለብዙ ነገር የሚውል ቢሆንም፣ ለገበያም በጣም ተፈላጊ ቢሆንም በባለፉት አመታቶች በጣም በበርካታ ችግር ውስጥ ያለፈ ነው ባቄላ ማለት ነው። ከበሽታ ጋር በተያያዘ ማለት ነው። አንዳንዱ አርሶ አደር ጭራሽ ባቄላ መዝራት እስከ ማቆም ደረጃ ደርሷል ማለት ነው። በዚህ አጋጣሚ የምርምር ተቋሞቻችን በጣም ምስጋና ሊቸራቸው ይገባል። በሰሩት ስራ፣ ባደረጉት ምርምር ከዚህ በኋላ ባቄላ ቢያንስ ከመጥፋት ልንታደገው ይገባል ብለው ይህንን የምርምር ውጤት አቅርበዋል ማለት ነው። በዛ መሰረት ትናንትና ባቄላ በጣም በችግር ውስጥ ቢከርምም አሁን በምናየው ልክ በዚህ በሰው ቁመት የሚለካ ባቄላ ማምረት ተችሏል ማለት ነው። በምርት ዘመኑ በወረዳው ከ26,000 በላይ ሄክታር መሬት በሰብል የተሸፈነ መሆኑን የገለጹልን የባሶና ወረና ወረዳ ግብርና ጽሕፈት ቤት ምክትል ኃላፊ አቶ አለማየሁ ሎዬ የባቄላ ምርታማነት ለማሳደግ የሚሰራው ስራ ተጠናክሮ ይቀጥላል ብለዋል። የባቄላ ውጤታማነት ወይም የባቄላ ምርትና ምርታማነቱ የቀነሰበትን ግን አሁን ወደ ነበረበት መመለስ አለብን ብለን እንደሚታየው በዚህ አግባብ ስላለ ነገ ከነገ ወዲያ ለሌሎችም ቀበሌ ይህንን ኖብል ኬሚካል አሽቶ በመዝራት ውጤታማ በማድረግ ቀጣይ ቀበሌዎቻችን ላይ እንትንዳለን። እንደ ወረዳ በዚህ እናመት ስናየው 29.5 ነው በኖብል ታሽቶ የተዘራ ባቄላ ያለን። ቢታይም ይሄ ባቄላ አቁመ ነው ሌሎች ቀበሌዎችም ላይ ያለው በዚህ ስታንዳርድ ነው ያለው፣ በዚሁ ነው ያለ። ስለዚህ ይህንን ነው አጠናክረን የምንቀጥለው ማለት ነው። በኖብል ቀጣይ ላይ ሞር ባሉ 20 ቀበሌዎቻችን አስፍተን የምንቀጥልበት ይሆናል ማለት ነው። የደብረ ብርሃን ግብርና ምርምር ማዕከል የኤክስቴንሽን ተመራማሪ አቶ የኋላ ካሱ ኖብል ጸረ ፈንገስ መድኃኒት ቁርምድን በማጥፋት ምርታማነት እንዲጨምር የሚያስችል ነው ብለዋል። ኖብል ላይ ስንደርስ በመጀመሪያ ማንኮዜም ሞክረናል። ከዛ በኋላ እንደገና አሪዶሚል የተባለው ሞክረናል። አሁን በመጨረሻ በሶስተኛ ዙር ኖብል የተባለውን ጸረ ፈንገስ መድኃኒት ነው ማለት ነው እንግዲህ የተሻለ ብለን ያገኘ ነው። ባለፉት 3 ዓመታት ዘሩም አሽቶ በመዝራትና ከበቀለ በኋላ ምርጭት የሚሉትን የተለያዩ መጠን ያላቸውን የአሰራር ስልቶችን በመከተል ጥናቱን የማድረግ ስራ ተሰርቷል። በዚህም መሰረት የተሻለ ምርት እንደሚያስገኝ፣ በሽታውንም የተሻለ መልኩ እንደሚቆጣጠርና የተሻለም ደግሞ ትርፍ ወይም ደግሞ ገቢ እንደሚያስገኝ ማረጋገጥ ችለናል ማለት ነው። ዝም ብሎ መውለድና ማሳደግ ብቻ አይደለም፣ የልጆች ኃላፊነት የእናቶች በጣም ትልቅ ነው። አባቶች ለማስታረቅ ሲወጡ እነሱ ይጸልያሉ። ጥፋቸውን ሲይዙ፣ መቀነታቸውን ሲፈቱ፣ ግጭቱ ሲፈጠር በአንዴ ነው የሚያቆሙት። የጋሞ እናቶች ከባሎቻቸው ጀርባ ሁል ጊዜ ይቆማሉ። ከእናት ከአባቱ የተቀበለውን ውርስ የሚያስቀጥልበት መንገድ እንደምን ይገለጣል? ትላንት አገር ተነካ ሲባል እያንዳንዷ እናት ከየቤቱ ልጇን አዋጣለች። ሳር ይዞ በፊታቸው ሲቆሙ እንዲህ ከሚረግጡበት እንዲህ ነው የቆሙት። ይሄ ደግሞ ለኢትዮጵያ ተምሳሌት ነው የሚሆነው። ወደዚህ ችግር ውስጥ እንዲገቡ ያደረጋቸው የእናትና የአባቶቻቸው ሚና እንደምን ቢረሳ ነው? ሁሉ ሰላም ካለ እኛ እዚህ ላይ ሰላም ነን። ለእናት ለአባት የሚሰማ ትውልድ መፍጠር እኮ ቀላል ነገር አይደለም። በየትኛውም ግጭቶች ውስጥ ሰለባ የሆነው ወጣቱ ነው። እግዚአብሔርም ለኢትዮጵያ እጅግ ይጠነቀቃል። የለማ ከተማ እናፈርሳለን በጸብ፣ ነገር ግን በፍቅር በአንድነት የፈረሰ ከተማን እንገነባለን። የእናትነት መልእክታችሁ ምን ይሆን? ለሌሎችም መልካም ተምሳሌ ሆና እንድትኖር ትልቁ መሻታችን ነው። ልጆቻችንን ስራን ባህል እንዲያደርጉ እያስተማርን እናሳድጋቸው። አባቶች የሚናገሩትን ምክር ሰምቶ የተሻለ አገር እንዲገነባለን እንፈልጋለን። የታጠቀ ወታደር ሆነ ለሰላም የምንታገል መሆን አለብን። ጋሞ አይቲ አማራም ለብጀን አትሲዶ አሷ ማታ ጊዜ ናግቴ። ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺ ወርቅ ተጫነ ነበርኩ። መልካም ጊዜ።